ሰላም ጤና ይስጥልን። እንዴት ናችሁ? የአሬክስ መስፍን ቤተሰቦች፣ ዛሬ እንግዲህ ደግሞ በፓርት ናይን ላይ ነው የተገናኘ ነው። እንግዲህ ዛሬም ከግንቦት ከተፈተኑ ውስጥ ፓርት ዋን እና የጠዋቱና የከሰዓቱ ማለት ነው፣ ሁለቱንም በተቻለ መጠን ሚክስ ለማድረግ ሞክር ያለ ማለት ነው። የተወሰኑ ጥያቄዎችን ከዚህም ከዛም እየወሰድኩ በተቻለ መጠን ስፒድ ለመጨመር ሞክራለሁ። ምክንያቱም ላይሰንሰር ኤግዛምም ማን ነው ኤግዚት ኤግዛምም እንግዲህ ሁለቱም አንድ ላይ ስለሚያያዙ ላይሰንሰርም ኤግዚት ኤግዛምም አሁን በዚህ እንትን ስለምትፈተኑ በዚህ ሳምንቱ ማለቴ ኦልሞስት እርግጥ የፋርማሲዎች እንኳን ወደ እንትን ነው የሚሆነው የዛሬ ሳምንት ማለትም ሮብ አካባቢ ሊሆን ስለሚችል ከዛ ጋር ተያይዞ እንግዲህ በተቻለ መጠን ቶሎ ፈጠን ለማድረግ ሞክራለሁ። አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ትሆናላችሁ። ሁሌ ሲለቀቅ ቪዲዮ እንዲደርሳችሁ፣ ነባር ከነበራችሁ ደግሞ ላይክ አድርጉ። ላይክ ማድረጋችሁ ሌላ ልጆች በቀላሉ አክሰስ እንዲያደርጉ እንዲያገኙ ይረዳቸዋል። ዩቲዩብ አልጎሪዝምም በቀላሉ ለሌሎቹ እንትን እንዲያደርግ እንዲያዩት ፕሮሞት ስለሚያደርግ ማለት ነው። ላይክ ማድረግ አትሰስቱ። ምንም ነገር የሚነካችሁ ነገር የለውም። ከእናንተ እንትን ላይ የሚቀንሰውም ነገር አይኖርም። ወደ ጥያቄው እንሄዳለን ማለት ነው። ስለዚህ እንግዲህ ጥያቄው ላይ እንግዲህ እንደዚህ እንደምንመለከተው እንግዲህ የሚያሳየው ከ97 ላይ ነው። ባለፈው እንግዲህ 199 እና 98ን ለማየት ሞክረናል ማለት ነው። ዛሬ ከባለፈው ላይ እንቀጥላለን። ሶ የፋርማሲካል ቴክኖሎጂስት ኢን ታብሌት ማኑፋክቸሪንግ ፕላን ኢን ፕላኒንግ ቱ ፎርሙሌት ፋርማሲካል ዶዜጅ ፎርም ዚ አክቲቭ ፋርማሲካል ኢንግሪዲየንት ኢን ፎርሙሌሽን ኢስ ካራክተራይዝ ቱ ሃቭ አምፕሊዘንት ቴስት አለው ማለት ነው። እንግዲህ አምፕሊዘንት ቴስት ነው። ስለዚህ ይህንን አምፕሊዘንት ቴስት እንግዲህ ምን ለማድረግ ነው ማለት ነው? ታርጌት የተደረገው ማስክ ማድረግ ነው የታሰበው ማለት ነው። ስለዚህ ይህንን ማስክ በምናደርግበት ሰዓት የትኛውን አይነት ፎርሙሌሽን እንጠቀማለን? አፕሮፕሬት የሆነ ፎርሙሌሽን እንወስዳለን ነው እንግዲህ በጣም ዘ ሞስት ቢተር ቴስት ካላቸው በጣም የሚታወቁ መድኃኒቶች ውስጥ ለምሳሌ ኒያስቲትን መውሰድ እንችላለን። ስለዚህ መድኃኒቱ አክቲቭ ኢንግሪዲየንቱ ኒያስቲትን ነው በሉና አስቡትና፣ ስለዚህ ይህንን ኒያስቲትን እንዴት አድርገን ማስክ ወይም ደግሞ መሸፈን ይህን እንችላለን የሚለውን ነው። ዊች ታይፕ ኦፍ ሶሊድ ዶዜጅ ፎርም ኢዝ ሞስት አፕሮፕሪየት ቱ ፎርሙሌት አክቲቭ ፋርማሲካል ኢንግሪዲየንት ይላል። ኤ ኦራል ፓውደር ይላል። ቢ ቸወብል ታብሌት ይላል። ሲ ኳትር ግራኑል ይላል። ዲ ኢፈርፈዘንት ፓውደርስ ይላል። ስለዚህ እንግዲህ አምፕሊዛንት ቴስት ነው ያለው። ኦራል ፓውደር ብንጠቀም የአምፕሊዛንት ቴስቱ ምን እንደሚፈጠር አስቡት። ኢማጂን ቸወብል ቢሆንም አሁንም ኦራል ውስጥ ሊጀምር ስለሚችል ይህንንም በደንብ አድርጋችሁ አስቡት። በተጨማሪ ደግሞ ኳትር ግራኑል፣ ዲ ደግሞ ኢፈርፈዘንት ፓውደርስ ይላል። እንግዲህ ኢፈርፈዘንትም ይሁን ቸብል ታብሌትም ኦራል ፓውደርም በጣም አደገኛ የሆነ እንትን ይኖራቸዋል፣ ሪስክ ይኖራቸዋል። ይሄ ማለት እኮ በጣም መራራ የሆነ ነገሮችን ወደ ፓውደር መቀየር የሚለውን ነው። እንደገና ደግሞ ይሄኛው ደግሞ ወደ ፓውደር ቀይረን፣ ነገር ግን ኢፈርፈዘንት ፓውደርስ የሚባሉት ዱቄት ማን ውሃ ውስጥ ሲጨመሩ እነዚህ ካርቦን ዳይኦክሳይዶችን በቀላሉ እንትን ማድረግ የሚችሉ ነገር ናቸው። ማስወጣት የሚችሉ መሆንናና በጣም የምንጠጣቸው ናቸው ማለት ነው። ቼቪል ደግሞ የሚታኘኩ ናቸው። ስለዚህ ይሄ ተመራጭ እንደማይሆን እርግጠኛ ነን ማለት ነው። ስለዚህ ትክክለኛ መልሱ ሊሆን የሚችለው ኳትር ግራኑል ነው። ኳትር ግራኑሎችን እንጠቀማለን ማለት ነው። ስለዚህ ኳትር ግራኑል ኦፈር ሰቨራል አድቫንቴጅ ፎር ማስኪንግ አምፕሊዛንት ቴስት አለ። ለምሳሌ ምን ምንን ኦፈሮችን ያደርግልናል ስንል አንድ ለምሳሌ ኢንዲቪጁዋል ኮቲንግ አለ። ኢች ግራኑል ኢስ ኮትድ ኢንዲቪጁዋሊ ፕሮቫይዲንግ ቤሪር ቱ ቢትዊን አክቲቭ ፋርማሲካል ኢንግሪዲየንት እና ቴስት ባዶችን ምን ለማድረግ ማለት ለመከላከል ያህል ነው። ዚስ አሎ ፎር ሞር ኢፌክቲቭ ቴስት ማስኪንግ ኮምፔር ቱ ኮቲንግ ሆል ታብሌትስ ማለት ነው። በተጨማሪ ደግሞ ኮንትሮልድ ሪሊስ ብለን ምንጠ ኮቲንግ ካን ቢ ፎርሙሌት ቱ ሪሊስ ዘ አክቲቭ ፋርማሲካል ኢንግሪዲየንት ግራጁዋሊ ነው። ግልጽ ነው። ኮትድ ተደረገ ማለት እንግዲህ እንደምናውቀው ቀስ እያለ ነው። እንግዲህ ኮትድ የምናደርግበት ብዙ አይነት ምክንያቶች ይኖራሉ። ለምሳሌ ኢንትር ኮትድ ብለን ምንጠራቸዋለን። በቀላሉ ጂአይቲ ባሉ ውስጥ ኢንዛይሞች ውስጥ በተለይ እነ ኤች ሴል ዲግራድድ እንዳይሆኑ ሲፈለግ ኢንትር ኮትድኮችም እንጠቀምበታለን። ኢቭን እንዲሁም ደግሞ እነዛ መድኃኒቶቹ አሲዲቲ ኔቸር ካላቸው ሪቴሽን መፍጠር የሚችሉ ከሆነ ያንን ፕሮቴክት ለማድረግ ይህን ቴክኒክ እንጠቀማለን ማለት ነው። ሱገር ኮቲንግ እንግዲህ ደግሞ አንዱ አምፕሊዘንት ቴስት ያላቸውን በቀላሉ ወደ
በሌዘን ቴስት እንዲቀየሩ የማድረግ ያህል እንግዲህ ወደ ጣፋጭነት እንዲመጡ የማድረግ እንትን ነው። እንት በተጨማሪ እንግዲህ እነዚህ ሱገር ኮትድ ፊልም ኮቲንግ ብለን የምንጠራቸው አሉ። በቀላሉ ኦክሲዳይዝድ ሊሆኑ የሚችሉ አሉ። በቀላሉ ኤሮች ላይ ሰስሰብል ሊሆኑ የሚችሉ እነዛ ነገሮች እንትን ምን ነው ፍላቨሪንግ ማስኪንግ ስንል እንግዲህ ዘ ኮቲንግ ካን ቢ ፎርሙሌት ዊዝ ፍላቨሪንግ ኤጀንት ነው ቱ ማስክ አን ፕሌዘንት ቴስት ፎር አክቲቭ ፋርማሲካል ኢንግሪዲየንት በዚህ አይነት መንገድ ወይም ኮንትሮል ሊዝ ኢንዲቪዥዋል። እነዚህ ሁሉ እንግዲህ የምንጠቀመው ኮቲንግ ነው። የትኛውን ኮቲንግ ነው ከተባለ እችኛዋ ሲላ ያለችዋ ናት መልሳችን ልትሆን የምችለው ማለት ነው። ቀጣይ ስንሄድ ወደ 96 ኢን ኢትዮጵያን ፐብሊክ ሄልዝ ኢንስቲትዩት ሪሰርች ግሩፕ አይደንቲፋይ ኤንድ ቫሊዴት ኢንዛይም አስ ኒው ድረግ ታርጌት አለ አይደንቲፋይ የተደረገ ዘግዱ ግሩፕ ኮንፊርም ዛት ዘ ኮምፓውንድ ኤሊሲትድ ፖዘቲቭ ሪስፖንስ ኢን ቦዝ ፓርቲኩላር አሴ እና ሞር ኮምፕሌክስ ሞጁል ስለናል ዋት ኢዝ ነክስት አፕሮፕሪት ድረግ ዲስከቨሪ ፕሮሰስ ነው የሚለው። አንደኛ ፊዚዮ ኬሚካል ፕሮፋይሊንግ ይላል። ኦልሞስት ፊዚዮ ኬሚካል ፕሮፋይል ስቴጁን አልፎታል ማለት እንችላለን። በተጨማሪ ደግሞ ሊድ አይደንቲፊኬሽን አለ። ሊድ አይደንቲፊኬሽን እንግዲህ እዚህ ውስጥ ኢንቮልቭ ማድረግ የሚችል ነው። ነገር ግን ሊድ አይደንቲፊኬሽን ሂጅ ስቴጅ ላይ ነው እነዚህ ሊያገለግሉ የሚችሉ። ግን አሁን ሪላቲቭሊ ስታዩት ይሄ መልሴ መሆን ቻንስ አለው። እሺ እስኪስ ካንዲዴት ሰሌክሽን፣ ካንዲዴት ሰሌክሽንም መስት የመሆን አቅም አለው። ክሊኒካል ትሪያል ኦልሞስት ክሊኒካል ትሪያሎችንም እንትን ብለዋል ነው። ምክንያቱም ክሊኒካል ትሪያል ላይ እንግዲህ የመድኃኒቶችን ሴቪት ኤፊካሲ እና ኤፌክቲቭነሱን ዲተርማይን ለማድረግ ያህል ነው ትልቁን ድርሻ የሚጫወቱት። አሁን መልሳችን ሊሆኑ የሚችለው ከቢና ከሲ ነው ማለት ነው። ቢ ደግሞ እንዳይሆን ሞር ፎከስ ልናደረግ የምንችለው ሲም ብንመርጥ የተሻለ ነው። ሊድ አይደንቲፊኬሽን የታወቁ እነዚህ ሊድ አይደንቲፊኬሽን ሂጅ በሚሆኑበት ሰዓት ለምሳሌ ላርጅ ቢሆን ኖሮ እነዛ ላይ እንትን የማድረግ አቅም ይኖረዋል። ሪላቲቭሊ ግን እነዚህ ካንዲዴት ሰሌክሽን በጣም የተሻለ ነው። ለምሳሌ አንሰር ኢዝ ካንዲዴት ሰሌክሽን። ለምን ካንዲዴት ሰሌክሽን እንደመረጥ ይሁት ካንዲዴት ሰሌክሽን ዘ ኢትዮጵያን ፐብሊክ ኢንስቲትዩት ሪሰርች ግሩፕ ፓስ ኮምፕሊት ታርጌት አይደንቲፊኬሽን ኤንድ ቫሊዴሽን ስቴጅ ነው ይለናል። ሶ ዘ ሰሌክሽን ፕሮሰስ ኮንዲሽን ፋክተር ለምሳሌ ኤፊካሲን ሊሆን ይችላል፣ ሴቪቲን ሊሆን ይችላል፣ ፋርማኮካይነቲክ ፕሮፐርቲ ሃው ቱ ኮምፓውንድ ኢስ አብዞርብ ዲስትሪቢዩት ሜታቦሊዝም ኤክስ ማኑፋክቸሪንግ ፊዚብሊ ካን ቢ ኮምፓውንድ ቢ ፕሮዲስ ኤፊሽንሲ ኤን ሞ ኮስት ኤፌክቲቭነስን የሚያደርገው ማለት። ስለዚህ ሞር ሊሆንልን የሚችለው ካንዲዴት ሰሌክሽን ነው። በካንዲዴት ሰሌክሽን ውስጥ የታርጌት አይደንቲፊኬሽን ኦልሬዲ ስላለቀለም ቫሊዴሽን ስቴጅንም ኦልሬዲ ስላለፈ ነው። እሱ ባይኖር ኖሮ ልብ በሉ፣ ይሄ ካንዲዴት ሰሌክሽን ባይኖር ኖሮ ሊድ አይደንቲፊኬሽን ነው ሊሆን የሚችለው ማለት ነው። ቀጥሎ ወደ 95 እንሄዳለን። 95ኛው ጥያቄ ክሊኒካል ዴቨሎፕመንት ሳይንቲስት አር ኮንዳክቲንግ ስቴዲ ኦፍ አይደንቲፊኬሽን ኦፍ ኒው ድረግ ሰብስታንስ ይላል። ኒው ድረግ ሰብስታንስ ነው። ዶዜጅ ስትሪንግ ኤፊካሲ ኢን ላርጀር ፔሸንት ፖፑሌሽን ዋት ኢዝ ሞስት ላይክሊ ስቴጅ ኦፍ ፎርሙሌሽን ዴቨሎፕመንት ሳይንቲስትስ ፐርፎርም ኤ ክሊኒካል ፌስ ቱ ይላል። ቢ ደግሞ ክሊኒካስ ፌስ ቱ ይላል። ሲ ደግሞ ክሊኒካል ፌዝ ዋን ይላል። ዲ ደግሞ ክሊኒካስ ፌዝ ፎር ይላል ማለት ነው። ይህም በደንብ አድርጋችሁ አስተውል። የታሰበው ሪሰርች እንደ ዴቨሎፕመንት ውስጥ ነው ይሄ ነገር እየተደረገ ያለው። ስለዚህ ኒው ድረግ ሰብስታንስ ዶዜጅ ስትሪንግ ዛቸው ኤፊካሲን ላርጀር ፔሽንት ፖፑሌሽን ላይ ኢምፕሊመንት መደረግ ኮንዳክቲንግ መደረግ አይደንቲፊ ለማድረግ ተፈልግ ነው። ስለዚህ ይሄኛው የትኛው ፌስ ስቴጅ ላይ ነው? ክሊኒካል ፌስ ስሪ ያለ የምናውቀው ነው። እሱ ኦልሞስት ወደ መጨረሻው ሊሄድ ያለ ነው ማለት ነው። ክሊኒካል ፌስ ቱ ብለን የምንጠራዋለ። ክሊኒካል ኦልሞስት ክሊኒካል ፌዝ ዋንን አልፎታል። ምንም እንትን የሚል ነገር የለም። መልሳችን ከኤ ቢ እና ዲ መካከል ነው። ዲንም ባናስገባ ክሊኒካል ፌስ ፎር እዚህ ውስጥ ባይገባ መልካም ነው። ምክንያቱም እዛ ደረጃ የሚያደርስ አይደለም። ስለዚህ ከኤ እና ከቢ መልሱ ሊሆን የሚችለው የትኛው? ይሄን ሀሳብ ለእናንተ እስኪ ያስቀምጡት በኮሜንት ማስቀመጫ ላይ መልሳችሁን ጀጅ አድርጉና አስቀምጡ። መልሱ ቢ ክሊኒካል ፌስ ቱ ነው። ዋይ ዘ አዘር ኦፕሽን አር ሌስ ላይክሊ ነው ይላል። ለምን ክሊኒካል ፌዝ ዋን ዚስ ፌዝ ቲፒካል ኢንቮልቭ ስሞል ግሩፕ ኦፍ ሄልዚ ቮለንተሪ ኤንድ ፎከስ ኢን ሴቪቲ ኤንድ ዲተርማይንግ ሴፍ ዶዜጅ ሬንጅ ነው። ፎርሙሌሽን ዴቨሎፕድ ሜይ ቢ ኦንጎይንግ ኢት ስቴጅ ነው። በት ኢስ ፕራይማሪ ጎል ኢዝ ኖት ቱ ስቴዲ ኤፊካሲ ኢን ላርጀር ፖፑሌሽን አደለ።
Clinical phase 2 3 met Adamo. This phase is involved a large patient population with a confirmed disease and aim to confirm efficacy compared to standard treatment placebo. While formulation may be finalized by this point, the focus shifts to treatment effectiveness line. The focus meragam. Phase 4 scenario. This phase happens after drug approval and monitor the drug safety and effectiveness in real world use. Formulation would typically be focused on this stage. So, the message is to know phase 2. A pharmacy who is working at a community pharmacy in Ethiopia submit a re-registration application for professional license certificate. The certificate issuing body analyzes the document submitted for re-registration and confirms that the degree of the application is forged. What will be the most appropriate measure that should be taken by the certificate issuing the body? No, so let's see. A, canceling the degree, already canceling. No. B, suspending the degree. C, revoking the certificate. D, demo suspending the certificate. No. Canceling and suspending the suspending certificate to serve suspend maragehe minimum maintenance law revoking revoking the certificate minimum maintenance law the misale answer is mendino sila simenda revoking certificate forging no minimum meta entenegehe diridir miyasfelleg neger adellem minimum the registration yalo neger so canceling gas met ala misale canceling the degree itself was not issued by the certificate issuing body la they cannot cancel it la but they can take action based on the being fraudulent liyon inchilal malat no suspending sinela ngri suspending the degree suspending imply the impossibility of reinstatement in the case la with a forged degree a complete removal of license is more likely la suspending certificate gas met adamo similar to suspending degree no suspension suggests a chance to regain the license with a forged document le maraga kemal revocation more permanent consequence indiana rogen yan revoking the pharmacist certificate significance the seriousness of presenting a forged document and remove the ability to practice pharmacy yemileon ይሰራ ማለት ነው ትልቅ ትልቅ ቫልዩ የሚሰጣ አጥቀም ያለውም ከሁሉ ማንጻር ይሄ ማለት ነው next a study was conducted to compare bronchodilator effect of salbutamol sila and salmeterol among asthmatic patients ይሄ salbutamol short acting beta agonist salmeterol long acting beta agonist ናቸው so ይሄ ብዙ ጊዜ ለአኪዩት ኬዝ ወይ ስታቲክ ሳፕላም አስማቲክ ሲሆን የኛ ሎንግ ለሆነ ስቴጅ ላይ አይደል እነዚህ ብዙ ጊዜ እንግዲህ ክሮኒክ ለሆነ ላይ ዘ ስቴዲ ሪኩሬንስ 1600 ፓርቲሲፓንት 800 ፔሸንት ቱክ ሳልቡታሞል ትሪትመንት ዋይል ሬስት 8000 ዲዩስ ሳልሜቴሮል ቴራፒ አለ ዋይል ኢቫሉዌቲንግ ዚስ አርቲክል ዘ ፋርማሲ ኤክስፔክት ቱ ቼክ ሶሪ 800 ወጭ ይላችሁ the pharmacist expect to check how the study participants were assigned to either salbutamol or salmeterol. What is the most relevant meter for reporting the distribution of study participants into treatment category? A. Blinding, B. Open label, C. Running phase, D. Randomization. Melsach randomization. No. Randomization is the most relevant meter for reporting and distribution of study participants in clinical trials. By using randomized research can minimize bias, minimize lemarag, and ensure that any difference between treatment groups are due to treatment being studied rather than other factors. Other meters such as lemsale, blinding, upper level neuronal and the running phase have different purpose in clinical trial but are not directly related to reporting distribution of study participant gara min ayhonu malat no aygana malat no selezi ehe buzu guze relation liyon emichilaw tikkelanya ant miyamatalen kanezi ga the last one a licensed pharmacist working in a community pharmacy from 2008-2009 Ethiopian calendar. The pharmacy left his job since the end of 2009 due to family related problem. In
2040, the pharmacy wanted to return to his previous work because the pharmacy family matter get a solution. What is the most likely claim by the authority? ብዙ ጊዜ እንደዚህ አይነት ነገር ሲመጣ ካረንትሪኛ ሀገርም ላይ ኢምፕሊመንት ሊሆንም ይችላል ወይ ኔመንግ ሆስፒታል ላይ ወይ ጤና ጣባ ላይ ሄዳችሁ የተወሰነ ወራትን ሰርታችሁ እንድትመጡ የሚልን ተሚናቸው አለ አንዳንድ ጊዜ መረጃ ጽፉ የሚሉበት እንትን አለ ግን ምንድነው የሚደረገው ነው በዚህ ስታንዳርድ መሰረት ይለናል consider as pharmacy was practicing without professional license b inquiring to bring a medical certificate provide the pharmacist fitness C. Allow to get back to work after renewing the license. D. Allow to work with a competent professional supervision. Answer is C. No. C. Mendenamilo skinium. C. Allow to get back to work after renewing the license. Renew kada ragawala. A renew la maraktarian dalquachu la tosenegize. Menera gallu. Practice disaru iteraga. Malasno. So. Why Lamila consider as the pharmacy was practicing without a professional license since the pharmacy left the job in 2009 and he has not practiced since that. So they would not be considered practicing without license. It is not possible option. I honum be like them. And then I inquiry to bring a medical certificate providing the pharmacy fitness. While the pharmacy health is important, a medical certificate is not typically required for renewing the license unless there is specific concern. Kalona bastakar allow to work with competent professional supervision. This may be procurement for some requirement for some completely new to the field. Kahono no. But since the pharmacy already has a license and experience, supervision would not be the most likely to initial step by one. ማለት ነው የዛሬው እንግዲህ የፓርት 9 እንግዲህ ይሄንን ይመስላል ጥያቄዎቹም መልሶቻቸው እስከ ኔክስት ኤክስፕላኔሽናቸው ይሄንን ነው እንግዲህ ለአድሬስ ለማድረግ ይቻልኩት ማለት ነው አዲስ እንት ከሆናችሁ እንግዲህ ሰብስክራይብ ነበር ከነበራችሁ ላይክ አድርጉ ምክንያቱም ምናል ቫልዩ እንደሚኖረው ይሄን ለማዘጋጀት ለእናንተ ይሄ ነው ብዬ መናገር ስለማልችል ነው ስለዚህ በደንብ አድርጋችሁ እናንተ ራሳችሁን እንድታስቡ ለራሳችሁ ቫልዩ እንድትሰጡ የማረክ ያህል ነው ትልቅ ምን ያህል እንደተረዳችሁ ምን ያህል እንዳወቃችሁ ተማራችሁት ራሳችሁ ምገመግሙበት ጥያቄና መልስ ነው ማለት ፈልጋለሁ እስካሁን ድረስ ስለተከታተላችሁ አመሰግናለሁ በሚቀጥለው ቪዲዮ እስክንገናኝ ድረስ ቸር ሰንብቱ Ciao.